በሸዋ የሞቱን ሳይጨምር፣ በጎጃም የሞቱን ሳይጨምር፣ በትግራይ የሞቱን ሳይጨምር እዛ ደንቀዝ ላይ ብቻ ያለቁት ካህናትና ምእመናን 22000 ናቸው። የእናንተን ካቶሊክ መሆናን አልቃወማችሁ መኖር ትችላላችሁ። ካቶሊክነታችሁን ጠብቃችሁ ለሀገር በዋላችሁ ሁለታ ብለው ቦታ ሰጥተዋችሁ እኛና እናንተ ህብረት የሚኖረን ሃይማኖታችሁን ለውጣችሁ እስልምናን ስትቀበሉ ብቻ ነው ማለት። እነዚህና የመሰሉ ነገሮችን በቀጥታ ወዲያውኑ ወደ ተግባር ለመለወጥ አዋጅ አወጁ። 1898 ላይ የማህዲስቶች ፍጻሜ ነው። ደግሞ ሌላ የመከራ ዘመን የሰማዕትነት ምዕራፍ ሊከፈት ዋዜማው ላይ ደርሰናል። ፖርቹጋሎች በቱርክና በግብጽ የሚረዳውን የግራኝ ሐመር ጦር ወረራ ለማስቆም በመተባበራቸው ይህንንም እንደውለታ ቆጥረው በኢትዮጵያ ውስጥ ግዛት ይሰጠን፣ ካቶሊክም የቤተ መንግሥቱ ሃይማኖት ይሁንልን እስከ ማለት ደረሱ። የቤተ መንግሥቱን መሪዎች እርስ በርስ ለማጣላት ረቂቅ ሴራ መጠንሰስ ጀመሩ። አገራችንም ቅድስት ቤተ ክርስቲያናችንም በመስቀለኛ መንገድ ላይ ቆሙ። እንግዲህ በዘራቆብ ዘመነ መንግስት ጀምሮ የሙስሊም ኃይሎች ከአረብ ሀገሮችና ከቱርኮች እየተረዱ ዘመናዊ ጠመንጃ የጦር መሳሪያ እያያዙ ሰራዊቱን እያጠቁ ስለነበር ለካ እንዲህ አይነትማ አለ ብለው የውጭ ገዛ ለእኛስ ለምን አያስፈልገንም? ንግስት ሌኒ በ1512 አካባቢ ነው ደብዳቤ ጽፈው ለፖርቱጋሉ ንጉስ ደብዳቤ ጽፈዋል። ምንድን ነው የሚለው? እናንተም ክርስቲያኖች እኛም ክርስቲያኖች ነን፣ የሙስሊም ኃይሎች ደግሞ በእናንተም በእኛም ላይ ጥቃት እያደረሱብን ነው። እነሱ እንደተባበሩት ሁሉ እኛም ብንተባበር፣ ሌላ ደግሞ ወንዶች ልጆቻችሁን ከሴቶች ልጆቻችን ጋር እያጋባን፣ ሴቶች ልጆቻችሁን ደግሞ ከወንድ ልጆቻችን ጋር እያጋባን ዝምድናችን እናጠንክረው የሚል ደብዳቤ ነው የተላከው። ከዛ ልብነ ድንግል እነኛ የፖርቱጋል ሚሽነሪዎች በ1520 ሲመጡ ብዙም ቦታ አልሰጣቸውም ልብነ ድንግል። ከዛ ብዙ ዓመት ቆይተው ወደ ሀገራቸው ተመልሰው ሄዱ። ይሄ ልብነ ድንግል የአጼ ልብነ ድንግል የእሳቸው ክፍተት ነው። ኋላ ላይ ነው እንግዲህ ጦርነቱ የበረታባቸው ሲሄድ ሰራዊት እንዲላክላቸው አራሳቸው አጼ ልብነ ድንግል ደብዳቤ አስይዘው ላኩ። ቤርሙደዝ እሱ ተላከ፣ ሂዶ ይዞ መጣ። ግን እዚህ ያልተባለውን ሃይማኖት መለወጥ፣ መሬት ቆርሶ መስጠት ስምምነት እንደተስማማ አድርጎ ኋላ ላይ ለተፈጠረው ክስተት፣ ለተፈጠረው ቀውስ፣ ለተፈጠረው እልቂት መንስኤ የሆነ ቤርሙደዝ የሚባል መልክተኛ ነው። በግራኝ የነበረውን ስደትና መከራ እንዲያግዙን ነው የመጡት። በአርባዎቹ በፈረንጆቹ አቆጣጠር በአርባዎቹ በ1540ዎቹ ነው የደረሱት። ጥያቄ ቀሩ። አባትህ ልብነ ድንግል ቃል ገብቶልናል፣ አንደኛ አገሪቱን ካቶሊክ ሊያደርግ፣ ካቶሊክ ሃይማኖቱን ሊቀበል፣ በመንግስት አዋጅ ሊያውጅ፣ ሁለተኛ ግማሽ መሬት ቆርሶ ሊሰጠን። ከዛ ልብነ ድንግል ደግሞ ግላውዲዮስ፣ አባቴ ለእናንተ ቢነግራችሁ ኑሮ መጀመሪያ የምሰማው እኔ ነኝ፣ ከዚም ቤተ መንግስት ነው ያለሁት። እያንዳንድ ውሳኔ ሲወሰን አብሬ ነው የነበርኩት። ቤተ መንግስት መኳንንትም አሉ አብረው። ይሄ ወሬውም አልተወራም፣ አስታውም አልታሰበም። ሁለተኛ በወዳጅነት ላደረጋችሁት እርዳታ ገንዘብ እንሰጣችኋለን እንጂ ሀገር ማንሰጣችሁ። እኔ የሀገሬን መሬት ቆርሼ አልሰጥም ብለው መልስ ሰጧቸው። ከዚያ በኋላ አጼ ገላውዲዮስ የሚኖሩበት ቦታ የሚያመልኩበት ሃይማኖታችን ካቶሊክ ነው ስላሏቸው፣ አይ ካቶሊክ ከሆናችሁ የኦርቶዶክስ ነኝ፣ የኦርቶዶክስ እምነቴም ይሄ ነው ብለው ይሄ የገላውዲዮስ የንጉሱ እምነትና የህዝቡ እምነት ነው ብለው ራሱን የቻለ ሰነድ በወቅቱ በላቲንም በግሪክም
የተተረጎመ ሰነድ ሰጥቷል አጼ ገላውዲዮስ ግን የናንተን ካቶሊክ መሆናል አልቃወማችሁ መኖር ትችላላችሁ ካቶሊክነታችሁን ተጠብቃችሁ ለላገር በዋላችሁ ተላታ ብለው ቦታ ሰጥቷል ኋላ ላይ እንደገና የፖርቹጋሉ ንጉስ የሮማው ጳጳስ እንደገና ደግሞ ሌላ አንድ የሉካን ቡድን ላኩ ያም ቀስ ያረጋችሁ ያግባባችሁ ንጉሱን ወደ ሃይማኖቱን አስቀይሩ መጀመሪያ ይሰበካችሁ የሚለው ይሄንን ሞከሩ አሚያመልኩበት ቦታ ሁሉ ሰጥተው ማለት ነው የኖሩት ይሄ በጥሩ ሰነዶች የተቀመጠ ነው ተለይ በ1550 ዎቹ ላይ የተቀመጡት ሰነዶች በሚገባ ጽፍ ገልጸውታል ይሄን ከዚያም በኋላ ከአጼ ገላውዲዮስም በኋላ የመጡት ነገስታትም ይሄን አልተቃወሟቸውም ሰርጸ ድንግልን የሚያህል በጣም ትልቅ ንጉስ ነበር በወቅቱ ከአጼ ገላውዲዮስ በኋላ ረዘም ያለ ጊዜ የነገሱ እሳቸውም አልተቃወሟቸውም እንግዲህ ከዚያ በኋላ ሴራ ጀመሩ በኢትዮጵያ መንግስታት ውስጥ ወንድምና ወንድሞችን ማጣላት ያዕቆብና ዘድንግልን አንዱ መንዱ ላይ ለአንዱ ደጋፊ ለአንዱ መስታሪያ አቅራቢ ለአንዱ እንደሲ በመሆን ቀስ ይያሉ ወደ መንግስት እንትን ውስጥ የመምጣት ፍላጎት አደረባቸው ፔር ፖኤዝ የሚባለው መጀመሪያ ልብነ ድንግል ዘድንግል ወደ ካቶሊክነት ቀየረ በጊዜው የነበሩት ግብጻዊ ጳጳስ አቡነ ጴጥሮስ ይባላሉ ዘድንግል ወደ ካቶሊክ ሃይማኖት መቀየሩ ካቶሊክ መሆኑ ከተረጋገጠ ከታወቀ በኋላ አይ ካህናቱ ተቃውሟቸውን አሰሙ እኛ ካቶሊክ አንሆንም ህዝቡ ካቶሊክ አይሆንም አሉ ግብጻዊ ጳጳስ በዚህ ግፊት ተነስተው ዘድንግልን የተከተልክ ውጉዝ ከማአሪዎስ አውግዣለሁ ብለው ገዘቱ ከዛ ዘድንግል በጦርነት ላይ ተሸንፈሞቱ አቡነ ጴጥሮስም እንደዚሁ ተገደሉ በሰማዕትነት አለፉ ከዛ ከዘድንግል በፊት የነበሩት ያዕቆብ ነበሩ ከሰርጸ ድንግል ቀጥሎ ስልጣን ያዙ ናቸው እንደገና ያዕቆብ ተመልሶ ላጭር ጊዜ በስልጣን ላይ አሁንም ሱሱኔስ መጣና አዲስ ሰራዊት ይዞ ተዋግቶ አሸነፋቸው ስልጣን ያዙ በሱሱኔ ዘመነ መንግስት ይሄው ፓኤዝ የሚባለው ተሳክቶለት ሱሱኔስን ወደ ካቶሊክ ቀየረ ከዛ ቤተ መንግስቱ ያሉትን መኳንንቶች ቀየረ የንጉሱን ወንድም ስዕለ ክርስቶስን ጨምሮ ሌሎችንም ዋና ዋና የሚባሉ ተጽዕኖ የሚያሳድሩ በገዥነት ከፍተኛ ስልጣን ያላቸውን ቀየረ ምክንያቱም ከቤተ መንግስት ብንጀምረው ህዝቡ ይቀበላል በላቲን አሜሪካ ያሳደሩት ይሄን ነው በፈረንጅ አቋጠር በ1612 ነው ካቶሊክነት ተቀበለ የሚለው በ1622 በአዋጅ አወጀው ነው የሚለው 10 ዓመት ሙሉ ደብቆ ነው የኖረው ያ ሲሆን ህዝቡ ከጎኑ ነበረ ውስጡን እየሰራ ጸረ ኢትዮጵያ ጸረ ኦርቶዶክስ ስራ እየሰራ ያለሱ ለአውሮፓውያን ቆሞ እየሰራ ያለ ግን ህዝቡ አላወቀም ኦርቶዶክስ የሆነ ሁሉ ሃይማኖቱን ወይ ኦርቶዶክስነቱን እንዲተው ካህን የሆነ ሁሉ ክህነቱን እንደገና እንዲያስመረምር ቤተክርስቲያን የተሰራበት ቦታ ሁሉ እንደገና እንዲባረክ እኛ የምናከብርበት የምንቀለገልበት የዘመን አቆጣጠር እንዲቀየር እኛ የምናከብራቸው የምንወዳቸው ቅዱሳን ተተተው የነሱን ቅዱሳን እንድናከብር በኦርቶዶክስነታችን የምናከብራቸውን ቅዱሳን ትተን እነሱን ቅዱሳን እንድናከብር እኛ የምናከብራቸው የምንከተላቸው የበዓላት የአጽዋማት ስርዓቶች ተቀይረው በእነሱ እንዲሆን እነዚህና የመሰሉ ነገሮችን በቀጥታ ወዲያውኑ ወደ ተግባር ለመለወጥ አዋጅ አወጁ። አዋጅ ምንድን ነው የሚለው? ኢትዮጵያ የነበራትን ቅርሶች ሁሉ የሚያጠፋ ነው፣ ማንነታችን ሁሉ የሚያጠፋ ነው። አንደኛ ቀዳሚት ሰንበት እንድትሻር፣ ሁለተኛ አርብና ሮብ ጾም እንዲቀር፣ በአርብና በሮብ ፋንታ ቅዳሜ እንዲጾም፣ ሶስተኛ በብሉኪዳን የእምነት መገለጫ የእምነት ምልክት የነበረው ግዝረት እንዲቀር፣ አራተኛ የአሳማ ስጋ እንዲበላ በመጽሐፍ ቅዱስ ርኩስ ነው ተብሎ አይፈቀድም፣ እግዚአብሔር አይፈቅድም።
ያሳ መስጋ እንዲበላ። አምስተኛ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስርዓት በላቲን የሮማ የካቶሊክ ስርዓት እንዲቀየር። ስድስተኛ ካህናቱም ሆነ ምእመናኑ እንዳዲስ እንዲጠመቁ። ሰባተኛ ቅዳሴው በግዕዝ መሆኑ ቀርቶ በላቲን እንዲቀደስ። በአይነቱ እንግዲህ አይነታቸው በጣም የተለዋወጠ ነው። እንግዲህ ምን ያህል ቫራይቲው ማየት ይቻላል፣ እንደው እንዴት አይነት መከራ እንደሆነ ማለት ነው። ደንቀዝ የንጉስ ቤተ መንግስት ኋላ ላይ ነው ፋሲለደስ ወደ ጎንደር ያዛወረው። እዛ በፊት ደንቀዝ ነበር። ደንቀዝ ላይ 22,000 ህዝብ አልቋል። ይሄ ደንቀዝ ላይ ብቻ ነው። እንግዲህ በዛ ዘመን የነበረው የህዝብ ብዛት ታሳቢ ይደረግና 22,000 ህዝብ ማለት ብዙ ህዝብ፣ እንደው ብዙ ህዝብ ብዙ ህዝብ አልቋል ማለት ነው። ይሄ በላስታ የሞቱትን ሳይጨምር ነው። በሸዋ የሞቱትን ሳይጨምር፣ በጎጃም የሞቱትን ሳይጨምር፣ በትግራይ የሞቱትን ሳይጨምር ነው። እዛ ደንቀዝ ላይ ብቻ ያለቁት ካህናትና ምእመናን 22,000 ናቸው። ሃይማኖት በቀላሉ የሚቀየር ነገር ስላልሆነ ኢትዮጵያውያንም ሃይማኖታችንን አንቀይርም በሚል ብዙ መከራን ብዙ ስደትን ተቀበሉ። በራሳቸው ዜጎች፣ በራሳቸው ነገስታት፣ በራሳቸው ወንድሞች ማለት ነው። ይሄ በታሪካችን ደግሞ ለየት ያለ የመጀመሪያው አይነት ሰዎች ያለመዱትን ሃይማኖት ወይም ደግሞ ሌላ ሃይማኖት ተቀብለው ሌላውን የኔ አይነት ስላልሆን ብለው በማጥቃት በታሪካችን በወንድማማቾች መካከል የተፈጸመ አስከፊ ስደት፣ አስከፊ መከራ። ይሄ ደግሞ ሌላው ታሪክ ነው። አባቱን ይመክር ነበር ይባላል። አባቱን ምን እያለ መክረው? እባክህ አባቴ የሁሉ ህዝብ ከሚያልቅ አንተ ይሄ አዋጅን ሻር፣ እባክህ ይቅርብህ ይለው ነበር። መጨረሻ ላይ ሱሱኔስ አንድ በቱ ከተዘጋ በኋላ ነው የልጁን ምክር ሰምቶ እንደገና መልሶ ፋሲሊንገስ ተዋህዶ ይመለስ ብሎ ያወጀው። ከዚያ በኋላ አጼ ፋሲል ነግሰው ሃይማኖቱን ተመልሶ ከዚያ በኋላ እንደውም ፓራኖይድ ሆኑ። እነሱን ላለማየት እና በክብር ተቀምጠው የነበሩ ሰዎች ከሀገር እንዲወጡ ህዝብ እንዳያይ እንደው ላይን ጠልቶ ከሀገር እንዲወጡ በገፍ እንዲወጡ ተደረጉ። ይህ እንግዲህ ኢትዮጵያዊ ማንነትን በሙሉ ድምጥማጡን አጥፍቶ አውሮፓዊ ማንነት በእኛ ላይ ሊጭንብን ነበር፣ ሊያሸክምን ነበር ማለት ነው። ያ ብቻ አይደለም፣ ቅኝ ግዛት እንግዲህ በባህሪው ሰፈራ ያሰፍር ነበር። በዚህም ኢትዮጵያውያን ማንነታችን ጠፍቶ፣ ቋንቋችን ጠፍቶ፣ ባህላችን ጠፍቶ፣ ታሪካችን ጠፍቶ የእነሱ የአውሮፓ ይሆን ነበር ሁሉም ነገር ማለት ነው። ስለዚህ ሱሱኔስ በመሸነፉ ካህናቱና ምእመናኑ ጠንክረው በመገኘታቸው ኢትዮጵያ ዛሬ ላለችበት በመንግስትነት፣ በሀገርነት፣ በሉዓላዊነት ጸንታ እንድትቆይ አስተዋጽኦ አድርገዋል ማለት ነው። ከዚያ በኋላ እንደውም የሀገሪቱ ለአውሮፓውያን ለሚስዮናውያን ያላት አስተሳሰብ ሁሉ እስኪቀየር ድረስ እንዴት እነዚህ በጣም ምን ያህል መሰሪ ስራ ቢሰሩ ነው ኢትዮጵያውያን እርስ በርሳቸው ያጣሉ ተብሎ ከእርስ በርስ መጣላት የከፋ ነገር ስለሌለ ማለት ወንድም ለወንድም ወገን ለወገን ከመጣላት የከፋ ነገር ስለሌለ በዚያ ምክንያት ያው እንዲወጡ ተደርጎ ለብዙ ዘመን በጣም ለረጅም ዘመን ከመቶ ዓመት በላይ በዚች ሀገር እነዚህ አይነት ሰዎች እንዳይኖሩ ኢትዮጵያውያን ሲከላከሉ ቆይተዋል። አሁን ላቲን አሜሪካ ይሄ ደቡብ አሜሪካ የሚባለው ቋንቋቸው ጠፍቷል፣ ባህላቸው ጠፍቷል፣ ከርስታቸውም ተነቅለዋል። እኛ ሀገር ምናልባት ሱሱኔስ ተሳክቶለት አሸንፎ ቢሆን ኖሮ አገሪቱ የአውሮፓን ሀገሮች ነበር የምትሆነው። ምክንያቱም እዛ ጋር ሄደው እነሱ ናቸው የሰፈሩበት። እኛ ከርስታችን ተነቅለን የአውሮፓ አገር ነበር የምትሆነች። ስለዚህ ሱሱኔስ ስላልተሳካለት ኢትዮጵያ በነፃነትና በሉዓላዊነቷ ተጠብቃ የኢትዮጵያን ማንነታችንን ጠብቀን እስከ ዓለም አኩሪ እስከ አሁን ድረስ ለዓለም አኩሪ የሆነውን ታሪካችንን ቅርሳችንን መገለጫችንን ኩራታችን ብሔራዊ ኩራታችን ይዘን አለን። ማንነታችን ጠፍቶ ይቀር ነበር ሱሱኔስ አሸንፎ ቢሆን ኖሮ። ምክንያቱም አሁንም ይሄም
በቀጥታ ምናልባት ቀጥታ የሚመለከተው ቤተክርስቲያኗን ቢሆንም በኢትዮጵያ የመንግስት ስርዓት ውስጥ መንግስትን በማዳከም የህዝብን ሀብት በማጥፋት አገሪቱን ሙሉ ለሙሉ ሌላው ዓለም እያደገ በነበረበት ዘመን ኢትዮጵያውያን እርስ በርሳቸው ተጣልተው ያን የድገት እንቅስቃሴ ተሳታፊ እንዳይሆኑ ያደረገ ዘመን ነው። በጣም ያሳዝናል። ምክንያቱም 17ኛው እና 18ኛው ክፍለ ዘመን ኢትዮጵያ በጣም ያደገች የነበረበት ወቅት ሲሆን ዓለምም በዛው ሁኔታ ያደገ በተለይ አውሮፓ በ19ኛው መቶ ክፍለ ዘመን ወደ ኢንዱስትሪው ዓለም ኢንዱስትሪላይዜሽን ውስጥ ገባ። ኢትዮጵያ ደግሞ ዘመነ መሳፍንት የሚባል ተበታተነች። በየሰፈሩ ንጉሶች እርስ በርስ መሳፍንት ጎራ ለይተው አንዱ በወንዝ አንዱ በተራራ ይሄ ከዚህ ወዲህ እኔ ከዚህ ወዲህ አንተ እየተባባሉ እርስ በርስ በሚያደርጉት ግጭት አሁንም ክርስቲያኑ ሊቃውንቱና ምእመኑ የዚህ ዘመን የጥቃት ሰለባዎች ነበሩ። ከአቱም ይሄኛው መስፍን ያንኛው መስፍን ሲያጠቃ ያኛው መስፍን ወይ የሚያስቀድስበትን ወይ ያሰራውን ቤተክርስቲያን ሄዶ ያቃጥላል ያጠፋል። የደጃዝማች ገሌ ነው ወይ የቀኛማች ገሌ እንድን አጥፍቼ መጣሁኝ ይላል። ካህኑን ለሱ ያደረውን ካህን ያሳዳል። ለሱ ምናልባት መጽሐፍ የጻፉ ወይም ምን ያሉ ሊቃውንት ካሉ እነሱን ያጠቃል። ብቻ ያላቋረጠ የርስ በርስ ግጭቱ ለክርስቲያን ለቤተክርስቲያኑም የተረፈ ሌላ የመከራ ዘመን ነበር። በቤተክርስቲያኒቱ እንግዲህ በህይወት ላይ ብቻ ሳይሆን በአስተዳደሯ በመዋቅሯ ላይ ሁሉ በጣም የተዳከመ ሊቃውንቷ የተሳደዱባት በተለያየ ቦታ በጣም የማይጠቅሙና እንደው እንደ አባቶቻችን ያልሆነ የሊቃውንት ትውልድ ፈርቶ በትንሹም በትልቁም እየተጋጩ ብዙ አይነት ክፍፍል የነበረበት መከራ የነበረበት ወቅት ነው። ማከላይ መንግስት ጠፋ። ጠንካራ መንግስት ጠፋ። እንግዲህ ያ ግን መሰረቱ አሁንም የነዚያ ኢየሱሳውያን ውጤት ነው። ይሄ እንግዲህ በኋላ ያው በአጼ ቴዎድሮስ መነሳት ትንሽ ልባት ለማሰኘት ትንሽ ነው ሴንትራላይዝ ለማድረግ አገሪቱን ወደ ማዕከል ይሄ ልዩነቶቹን ለማስቀረት ጉባኤ ባዘዞ ጉባኤ በደብረ ታቦር እያደረጉ ሊቃውንቱን እያስማሙ ሞከሩ። የተወሰነ ጊዜ አጼ ቴዎድሮስ ያው በተለያዩ በውጭም በውስጥም ምክንያቶች አጼ ቴዎድሮስ ጊዜ ያው ያልፋል። ብዙ ጥሩ ጥሩ ሙከራዎች አድርገዋል። ብዙም ደግሞ ያልተሳኩ ነገሮች አልጋ ስተቶችም ሰርተው ያው ብቻ አጼ ቴዎድሮስ ያልፋል። አጼ ዮሐንስ ጊዜ እሳቸውም ቀጠሉ አጼ ቴዎድሮስ የጀመሩትን በጉባኤ ችግሮችን በጉባኤ መፍታት፣ ስደቶች እንዳይኖሩ፣ እርስ በርስ ብጥብጦች እንዳይኖሩ አንዳንድ ነገሮች አደረጉ። ግን አጼ ዮሐንስ ጊዜ ደግሞ ሌላ ችግር ተፈጠረ። አጼ ተክለ ጊዮርጊስ በኋላ ደጃች ካሳ ምርጫ ጥር 13 ቀን 1864 ዓመተ ምህረት አጤ ዮሐንስ አራተኛ ተብለው መንበረ መንግስትን ጨበጡ። በቦሩ ስላሴ ጉባኤ አድርገው የኢትዮጵያ ብሔራዊ ሃይማኖት ተዋሕዶ እንዲሆን በአዋጅ ደነገጉ። በዚህም ቅሬታ የገባቸው የእስልምና ሃይማኖት ተከታዮች ወደ ሱዳን ድንበር በመሄድ በወቅቱ ኃይል ከሚሰማው የንቅናቄው መሪ ማህዲ ጋር ተስማሙ። ማህዲ እንግዲህ በእስልምና ሃይማኖት በመጨረሻው ዘመን የቂያማ ቀን ይሉታል። የምጻት ቀን እንደምንለውኛ ማለት ነው። በዛ በቂያማ ቀን የሚመጣ የሚነሳ ነብይ የመጨረሻው ዘመን ነብይ ነው። ህዝቡን ለትክክለኛው አምልኮ የሚመልስ መሪ ነው፣ ነብይ ነው ብለው እንደ በትንቢት እንደሚጠበቅ ነው ማህዲ። በተለይ የሱኒ እስልምና ተከታዮች ናቸው የምንመኑበት እና ራሱን ማህዲ ነኝ ብሎ ያስባል። የመሐመድ አህመድ የሚባሉ ሲጀምር መጀመሪያ
religious movement ነው የሚለው የሃይማኖታዊ ንቅናቄ ነበር ኋላ ላይ ግን በሃይማኖታዊ ብቻ ሳይወሰን ፖለቲካዊ ንቅናቄ ማደረገው ትክክለኛ ስልምናውን ምን ሰብከው እኛ ነን ብሎ ነበር መጀመሪያ የተነሳው ሌላው ስተት አለበት ብሎ ነበር ኋላ ላይ ግን አይ ስልምና ብቻ ሳይሆን የግዛትም ጥያቄ ግብጾች በ1821 ሱዳንን ይዘው ነበር በ1884 እሱ ግብጾችን አሸነፈ ይሄ ከዲቡን ሁሉ ወቅቶን ያሸነፈ ከዛ የሱዳንን ነጻነት መለሰ ማለት ነው ከግብጽ ግዛት ነጻ ወጣት መሐመድ አህመድ ወይም ደግሞ ማህዲ እንቅስቃሴው እንደመሰላል የሱ ተከታዮች ማህዲስት ይባላሉ ደርቪሽ ይባላሉ ማህዲስቶች እንግዲህ እሱም ከመተ በኋላ ስልጣን ተረከበው ካሊፋ አብዱላሂ ነው በካሊፋ አብዱላሂ ዘመነ መንግስት ነው አጼ ዮሐንስና የማህዲስት ጦር መተማ ላይ ጦርነት ይገጠሙት የእንግሊዝ መንግስት ግብጾችንና ቱርኮችን ከሱዳን ለማስወጣት የማርያም መንገድ ሲፈልግ ኢትዮጵያ ብቸኛው አማራጭ ሆና አገኛት በመሆኑም ከአጤ ዮሐንስ ጋር ስምምነት አደረገ አጤ ዮሐንስ ግብጾችንና ቱርኮችን ከማህዲስቶች ጥቃት ጠብቀው ሲያስወጡ በመተኩ ግብጽ ያዘችውን ከሰላን ከረንን አምድብንና ሰናሂትን ለኢትዮጵያ ተለቃለች ብለው ውል አሰሩ ታርኩሩ ዳላ ሄደን ስናየው መሐመድ አሊ ይባላል በ1805 ግብጽ ላይ ስልጣን ያዘው የአልባኒያዊ ተወላጅ ነው እሱ የቱርኮችን ስሮ መንግስት ሙሉ በሙሉ ገርሶሶ አዲስ ራስሮ መንግስት ከ1952 የቁይ ስሮ መንግስት የመሰረተ ሰው ነው እና መሐመድ አሊ ግብጽ በፈረንሳይ ተወራ ስለነበር ከ1798 እስከ 1801 በፈረንሳይ ተወራ ስለነበር የፈረንሳይ ሰራዊት ሲወጣ ያን ሁሉ ቴክኖሎጂ ትቶ ነው የወጣው ያን ሁሉ ነው ተርመሳል ሌላው የፈረንሳይ ሰራዊት የሚሊታሪ ማሰልጠኛ ካምፕ ማሰልጠኛ ኮሌጅ ሁሉ ከፍቶላቸዋል የህግ ኮሌጅ ሁሉ ከፍቶላቸዋል ፈረንሳዮች ለምን በድርድር መጥተው የሱዌዝ ካናል ሊቆፍሩ ስለነበር አማካሪ ስለነበሩ እንግዲህ እነኛ የሚሊታሪ ኮሌጅና የህግ ኮሌጆች ግብጻውያን የጦር መኮንኖችና የጦር ሰራዊት ግብጻውያን የህግ ባለሙያዎች እንዲወጡ በህርተኛ ግብጻውያን እንዲወጡ አድርጓል ኋላ ላይ ሰይድ ፓሻ የሚባለው በአጼ ቴዎድሮስ ዘመነ መንግስት የነበረ ነው እሱ ከኢትዮጵያ ጋር ይዋጋ ነበር እሱ ከመተ በኋላ የመሐመድ አሊ የልጅ ልጅ የሆነው እስማኤል ፓሻ የሚባለው እሱም እንደዚህ ኢትዮጵያን አባይን ከመንጮ የመቆጣጠር የሚለውን የመሐመድ አሊን ስትራቴጂ ተግባር ላይ ያዋለው ኢትዮጵያ ላይ ይኸው ከዲቪ እስማኤል ከዲቪ እስማኤል በዚህ በምዕራብ ኢትዮጵያ በዛሬው አሶሳና በወለጋ ኢትዮጵያ ኖሯል ከዲቪ እስማኤል ከዘይላ ወደብ ተነስቶ ሐረርን ተቆጣጥሯል አገሪቱ የዛኔ ያው ገና ወደ አንድነት ስላልመጣች ባለቤት አልነበረባት የሚያካብ ገዦች ነበር የሚያስተዳድሩት ከአቅማቸው በላይ ሲሆን ተቆጣጥሯቸው አሁንም ወርለር ሙዚንገር በሚባል የስዊዘርላንድ ተወላጅ የሚመራ 500 የግብጽ ሰራዊት ከታጁራ ከዛሬው ጅቡቲ ከአይብ ተነስቶ አፋር አካባቢ ደርሶ ተደምሷል በአፋሮች ሱልጣን መሐመድ አንፈር ይባላሉ እሳቸው ናቸው የደመሰሱት በኢትዮጵያ ታሪክ በጣም ባለውለታ ናቸው እንደገና በሰሜን በኩል ደግሞ የግብጽ ጦር በእስማኤል ልጅ እየተመራ መጣ በ1875 በፈረንጅ አቋጥር ነው መነግራችሁ በ1875 ጉንደት ላይ ጀግናው ራስ አሉላ በነጋ ጀግናው አጼ ዮሐንስ እነሱ የግብጽ ሰራዊት ደመሰሱ አሸነፉ ከነሱ የበለጠ መሳሪያ ታጥቆ ነው መጣ በ1876 ደግሞ በአመቱ የአሜሪካና የአውሮፓን የጦር ጀነራሎች ቀጠረ ማን ይሄው ከዲቪ እስማኤል ኢትዮጵያ ለማሸነፍ በአሜሪካ እርስ በርስ ጦርነት ተፈትነው ያለፉ በአሸናፊነት የታወቁ ጀነራል ሎሪንግ ጦር አዛዥ ነው መጡ መሐመድ ራጢ ፓሻ የሱ የእስማኤል ልጅ ነው እሱም እንደዚሁ ጦር አዛዥ ነው መጣ ግን ጉራ ላይ ተሸነፉ አጼ ዮሐንስና አሉላ አባነጋ ደመሰሷቸው አሁን ሱዳንን ተቆጣጥረው በሱዳን ያለው የግብጽ ሰራዊት ደግሞ ተከበው አሸናፊዋ ኢትዮጵያ ተሸናፊዋ ግብጽ በእንግሊዝ አስተራቂነት ለድርድር ቀረቡ ድርድሩ ተካሄደው አድዋ ከተማ ላይ ነው ይሄንን ከእንግሊዝ ተወክሎ የመጣው አድሚራል ህይወት ይባላል የባህር ኃይል ማዕረግ ነው አድሚራል ማለት
የባህር ኃይል ጦር መኮንን ነው። እሱ ቀይ ባህርን ማካቢ ስለሚያት ኢትዮጵያ ባህር በሩን አሳልፈን መስጠት የለብንም በሚል በእንግሊዝ ፓርላማ ተወሰነ። ከዛ ፊት መጣ ይህ ቦጎስን የዛሬውን ከረን አካባቢ ለእንግሊዝ ለግብፅ ስጡ ብሎ ነበር ያለ። እነሱ አሩላም ዮሐንስም አንቀበልም አሉ። እሺ ግዳውስ ምጽዋን ግብፅ የጦር መሳሪያም ሆነ ማንኛውንም የንግድ ሸቀጥ እንድታስገቡ ተፈቅድላችኋለች። ግብፅ ምጽዋ ማን ነው? የኢትዮጵያ ተሸናፊ ማን ነው? ግብፅ አሸናፊ ማን ነች? ኢትዮጵያ ተሸናፊ እንዴት ነው የሚፈቅደው? አሸናፊ እያለ እንደገና የራስህን ንብረት እንዴት ነው ተሸናፊ የሚፈቅድልህ? በፈረንጆቹ ላይ ተስፋ ነበራቸው። እሺ አሉ፣ አመኑ። ከዛ እስከተጠቀምንበት ድረስ ምን ችግር አለው አይነት ነገር ነው። እሺ ተከብ ያለውን የግብፅ ሰራዊት ሱዳን ውስጥ ሄዳችሁ ተዋግታችሁ ታመጣላችሁ። እሺ ይህ መስዋዕትነት ለምን መክፈል እንዳስፈለገ አላስፈለግ መስዋዕትነት ብሎ ላይ እና ታሪክ ጸሐፊዎችም በተደጋጋሚ ይህንን የነቀፉበት ሁኔታ ነው ያለው። በጀግናው በራስ አሉላ የተመራ የኢትዮጵያ ሰራዊት ሄደ። እዛ ግብጾች ተከበው በሱዳን ውስጥ ተከበው ነው ያለው። ግብጾችን የግብፅ ሰራዊት ማን ነው? የኢትዮጵያ ወራሪ ነው። ወራሪ ጠላቶቻችንን ነፃ ልናወጣን ሄድ ነው ማለት ነው። በዓለም ታሪክ ይህን ያደረገ የለም። ኢትዮጵያ የመጀመሪያ ነች። ከዛ ወዲህም አልተደረገም። አሸናፊ ኢትዮጵያ ነች። ወራሪ ጠላቷን አሸንፋች፣ ያ ያሸንፈችውን ወራሪ ጠላት ደግሞ ከሌላ ጠላት ነፃ ለማውጣት ሄደች። ሄዱ፣ ኩፊት ላይ አሸነፉ። ኡስማን ዲግና ይባላል፣ አሉላ አባነጋ አሸነፉት። የግብፅ ሰራዊት በዚህ በኢትዮጵያ በምጽዋ አሳልፈው ሸኙ። ግብጾችና ቱርኮች በኢትዮጵያ እገዛ ከሱዳን ከወጡ በኋላ ሰኔ 22 ቀን 1877 ዓ.ም ማህዲስቶች የኢትዮጵያን ሉዓላዊ ድንበር ጥሰው ገቡ። ራስ አሉላ አባነጋ ያሉበት ድረስ ሄደው በመዋጋት ድል አድርገው መለሷቸው። ይሄ ኋላ ላይ ሱዳኖች ኢትዮጵያን ለመውረር ጎንደር ላይ ያለውን 44 አብያተ ክርስቲያናት 40ው እንዲያቃጥሉ ያንን ሁሉ ቅርስ እንዲያወድሙ አደረገ። ያንን መዘዙ ለዛ ተረፈ ማለት ነው። ለኋለኛው እልቂት የኋለኛውን እልቂት አስከትሏል። የህይወት ስምምነት ማህዲ በ1878 ዓመተ ምህረት ካርቱምን ሙሉ በሙሉ ከአንግሎ ግብፅ ነፃ አደረገ። ሆኖም በአጭር ጊዜ ህመም ሞተ። ምንም እንኳን እሱ ቢሞትም ተከታዮቹ እምድሩማን ላይ ከተማ ሰርተው ዓላማውን አጠናክረው ቀጠሉ። በአጤ ዮሐንስ አዋጅ አኩርፈው ሱዳን በተቀመጡት ሙስሊሞች እየተመሩ በ1880 ዓመተ ምህረት ድንበር አልፈው ወደ ኢትዮጵያ ገቡ። በጎንደር ከተማ የሚገኙትን አብያተ ክርስቲያን ዘረፉ፣ በእሳትም አቃጠሉ። የኤርትራ ምዕራባዊ ቆላውን አስገድደው እስልምና እንዲቀበል አድርገውታል። ከዛ ኢትዮጵያዊ ማንነቱን አጥቶ የውጭ ኃይሎች ጋር ተለማምዷል። አዲስ አይደለም አሁን ለሱ። ሌላው በአጼ ዮሐንስ ዘመነ መንግስት ያኮረፉ ሙስሊም ኢትዮጵያውያን ነበሩ። ተሰደው የሄዱት ወዴት ነው የሚለው? ወደ መተማ፣ ወደ አርሲ፣ ወደ ጅማ፣ ወደ ጉራጌ ነው ይላል። እነኛ አካባቢዎች ኋላ ላይ በአጼ ምኒልክም ከፍተኛ ችግር ገጥሟል። ጦሱ አላበራም። እነዚህም ወደ መተማ የሄዱትም ደግሞ እንደዚሁ ለሱዳኖቹ መረጃ በማቀበል ከፍተኛ አስተዋጽኦ አድርገዋል። ኢትዮጵያውያን ናቸው። ከዚህ ይመጣሉ፣ እዛም ሄደው ተቀባይነት አላቸው። መረጃውን የኢትዮጵያ ጦር እንዲሸነፍ አስተዋጽኦ አድርገዋል። እነዚህ እንግዲህ በአጼ ዮሐንስ አኩርፈው የሄዱ ናቸው። 11 ወራት በኋላ ማህዲስቶች እንደገና ጎንደርን ሊያቃጥሉ ተመለሱ። አጤ ዮሐንስ ጦራቸውን ይዘው መተማ ዘመቱ። በእርግጥ ንጉሡ ጉዳዩን በርቅ ለመጨረስ አስበው ደብዳቤ ጽፎ ነበረ። ደብዳቤው ምንድን ነው የሚለው? እኛ የኩሽ ልጆች ነን፣ አፍሪካውያን የኩሽ ልጆች ነን። በዛ ላይ ጎረቤቶች ወሰንተኞች ነን። በአንድነት ነጮችን እንቃወም የሚል ደብዳቤ ላኩል። እሱ የመለሰላቸው ከሊፋ አብዱላሂ የመለሰላቸው መልስ ግን እኛና እናንተ ህብረት የሚኖረን ሃይማኖታችሁን ለውጣችሁ እስልምናን ስትቀበሉ ብቻ ነው ማለት።
ይሄ እንግዲህ የሀገር አፍሪካዊነት ትብብር ሌላ ነው፣ የሃይማኖት ልዩነት ደግሞ ሌላ ነው። ከዛኛው ጋር ስታየው ጠበብ የማለት ነገር አለ ከሱዳኖቹ ጋር። በሃይማኖት ሃይማኖቱን ግለውጥህ እኛ ጋር ካልመጣህ ሚል አለ። ከጽሐንስ ጋር ኮይተባበር ነጻነቱን ጠብቆ ይኖር ነበር። ሁለቱ የሱዳንና የእንግሊዝ የሱዳንና የኢትዮጵያ ሰራዊት ቢኖሩ ያን የደከመ የግብፅና የእንግሊዝ ሰራዊት ድምጥማቱን አጥተው ጥርግርግ አድርገው ያወጡት ነበር። ሱዳንም በቅኝ ግዛት አትገዛም ነበር። አላወቀም እንጂ ራሱን በራሱ ነው የጎዳ። ዮሐንስ እዚህ ወሎ ነበሩ። ሱዳኖች መጥተው በዚህ በመተማ ጉዳት አደረሱ የሚለውን ወሬ ሲሰሙ ንጉሥ ተክለ ሃይማኖት ቶሎ የጎጃሙ ንጉሥ ማለት ነው ንጉሥ ተክለ ሃይማኖት ቶሎ ሄድና ገስግሰህ ሱዳኖችን ወቅት አካባቢውን ነጻ አድርግ ሱዳኖችን አስወጣ ብለው ላኩባቸው። ንጉሥ ተክለ ሃይማኖትም እንደታዘዙት ሄዱ። መተማ ላይ አሸነፏቸው። ያንን ድል ብስራት ለዮሐንስ ላኩ። ሱዳኖች እንደገና ኃይላቸውን አጠናክረው በሰፊው ተደራጅተው በከፍተኛ ተደራጅተው ብዙ ሺህ ሰራዊት አገር ምድሩን የሚያጥለቀልቅ ሰራዊት ይዘው መጡ። እንደገና አሁንም ንጉሥ ተክለ ሃይማኖት ሲገጥሙ የማይመጣጠን ኃይል ነው። እስከዚህ እስከ ድንቢያ ድረስ መጥተው ነው የሰፈሩት። ሳር ውሃ ላይ ጦርነቱን ገጠሙ። ንጉሥ ተክለ ሃይማኖት ተሸንፉ። ብዙ መኳንንቶቻቸው ተማረኩ። ልጃቸውም ምንትዋብ ተማረከች። እንደውም የእሳቸው ልጅ በጣም ልዩ የሚያደርገው ምንድን ነው? እዛ ሄደው በግድ ሲሰልሙ አልሰልምም ብላ አልሰልምም ማለት ብቻ አይደለም፣ በእስላም እጅ አልበላም ብላ እስከ መጨረሻው ድረስ በሃይማኖት ውስጥ ታይሞተች ነች። ከንጉሥ ተክለ ሃይማኖት መሸነፍ በኋላ የሸዋው ንጉሥ ሚኒሊክ ከአጤ ዮሐንስ የእርዳታ ጥሪ ደረሳቸው። አልጋቸውን እንዲጠብቁ እቴጌ ጣይቱንና ራስ ጎበና ዳጨውን አስቀምጠው ጦራቸውን ይዘው ታኅሳስ 18 ቀን ዘመቱ። አራት ወራትን ከፈጀው ጉዟቸው በኋላ ሚያዝያ 11 ቀን 1880 ዓመተ ምሕረት ጎንደር አዘዞ ሲደርሱ ማዲስቶች የማይቋቋሙት ጦር እንደመጣባቸው በማመን ለሚኒሊክ የሰላም ደብዳቤ ጽፈው የኢትዮጵያን ድንበር ለቀው ሄዱ። ንጉሥ ሚኒሊክ ሰራዊታቸው በጣም ከፍተኛ ስለሆነ ሱዳኖች በስደላ ደርሰውበታል። በዚህ በኢትዮጵያውያን ሙስሊም አጋዦቻቸው አማካኝነት ደርሰውበታል። የንጉሥ ሚኒሊክ ሰራዊት ከብዛቱ የተነሳ ሰልፉን ለማየት ሁለት ጊዜ ነው ያዩት ነው የሚለው። በአንድ ጊዜ ለማየት ቦታ ስላልበቃ ይላል አዞ ላይ። ከዛ ያንን ሱዳኖች ደረሱበት፣ ከፍተኛ ሽብር ደርሱባቸው፣ እርቀው እንደገና ወደ መተማ ተመልሰው ሄዱ ነው የሚለው። እናልቃለን ብለው በሚያሳዝን ሁኔታ ግን ለምን እንደሆነ እስካሁን ድረስ እንቆቅልሽ ነው። ንጉሠ ነገሥት አጼ ዮሐንስ ንጉሥ ምኒልክን ተመልሰው ወደ አገር ሂድ አሏቸው። ሰራዊታቸውን ይዘው ወደዚህ ተመልሰው መጡ። ምናልባት ዮሐንስ በታሪክ ጸሐፊዎች ዘንድ እንደሚሉት አንደኛ ራስ አሉላ አባ ነጋን ከጦር አዛዥነት ባይሽሩ ኖሮ፣ ሁለተኛ የምኒልክ ሰራዊት ሳይዋጋ እንዲመለስ ባያደርጉት ኖሮ እሳቸውም አይሞቱም፣ ሱዳኖችም የሚያናክል ጥፋት አያደርሱም ነበር። ማህዲስቶች በጎንደር ከተማ ብቻ ሦስት ጊዜ እየተመላለሱ 40 አድባራትን አቃጠሉ። እነሱም ፍጻሜያቸው ደርሶ በእንግሊዝ ጦር ሙሉ በሙሉ ተደመሰሱ። እንግዲህ እንግሊዝ መጀመሪያ ጎርደንን ሲገሉባት፣ ከዛ በኋላ የግብፅን ሰራዊት እንደገና ይዛ መታ። ቅድም እንደተናገርኩት አንግሎ ኢጅፕሻን ኮንዶሚኒየም ሩል የሚለውን የእንግሊዝና የግብፅ የጋራ ግዛት የሚለውን የግብፅ ሰራዊት ለመጠቀም ፈልጋ በዛ ሽፋን ይዛ መጣች። ከበው ነበር የጨፈጨፏቸው ማህዲስቶች መጀመሪያ ጎርደንን። በዛው ስልት እንግሊዞችና ግብጾችም ከበቧቸው። ከበቡና በ1898 ኦምዱርማን የምትባለው በአሁኑ ጊዜም ኦምዱርማን ከካርቱም ቀጥላ ከፍተኛ ሰፊ ከተማ ነች፣ ብዙ ህዝብ የሚኖርባት ከተማ ነች። ኦምዱርማን ላይ ሙሉ በሙሉ ማህዲስቶችን ደመሷቸው። 1898 ላይ የማህዲስቶች ፍጻሜ ነው።